ተነስተልኝ የፈንታሌ ሚዲያ ቤተሰቦች እንደምናመሻችሁ እንደምናላችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን አቶ ልደቱ አያሌው በአሰራጩ ጽሑፍ መሰረት መነሻ በማድረግ ያለንን መረዳትና ሪፍሌክሽን ለማቅረብ ነው። ከዚህ በፊት በተደጋጋሚ በተለያዩ ዝግጅቶችም ለማቅረብ በዋትስአፕ ለአቶ ልደቱ ሞክረና ቃለን በዚህ በእና በተደጋጋሚ ስለማያነሱልን አንድ የማስተዋወሳለሁ ከበቃሉ ጋር ስጄ ይሄን ጽሑፍ እንግዲህ በተመለከተ ብዙ ሚዲያ ዘግበውታልና የኛ መረዳት ምንድነው የሚል ነው። እንግዲህ ማራፊያ ያጣው ፖለቲከኛ ብለና ለምንድነው እንደዚህ ያለው የሆነ እንደ አዲስስ መጠበቅ ምን የሚባል ነው? አጠቃላይ ጽሑፉንም እዚህ ጋር ይዘናል። በሁለት በአንጻራዊነት ማስቀመጥ እንችላለን። ስለዚህ ቻናላችን ላይክ ሰብስክራይብ ማድረጋችሁን አትዘንጉ። የምትችሉም ባስቀመጥነው አካውንት ወይም በሱፐር ቻት ድጋፋችሁን ብታረጉና አንዳንድ ኮሜንት ላይ ያለው አንድ ሰው ረጅም ሰዓት እንድሲል የመሰልቸትም ጉዳዮች ይመጣሉ የሚልና ወደን ሳይሆን የአቅም ጉዳይ ነው። እንግዲህ ትልቅ ስቱዲዮ ገንብቶ ሰራተኞች አድርጎ እንግዲህ በካሜራዎች በቃዎች ነገሮችን አዳብሮ ማምጣት አቅም ይፈልጋል። እንግዲህ መስመር ላይ ነው ያለነው። የሚያግዙን በርካታ ሰዎች እንግዲህ እየተፈጠሩ ነው። ስለዚህ የምትችሉም አሁን በዚህ አጋጣሚ አግዙን እንላለን። ከኛ ጋር ቆዩ። ፈንታሌዎች ነን። መልካም ምሽት። አው ከዚህ እንጀምር መጀመሪያ ዘይኛውን ጾፊያ ተወልደቱ ነው። የሚገርም በጣም ከባድ ራስ ነው የሰጡት። ከዚህ ራስ በኋላ ነው እንግዲህ ምን ጠይቀውኛ ምንድነው? ኦኬ አይ ነው እሺ። ከመጻት ኢትዮጵያ እንተርፍ ይሆን ነው የሚለው ይሄ ጽሑፉ በአጠቃላይ ስታዩት እና ውስጥ የሚቀመጡትን ሪኮመንዴሽኖች በተመለከተ በአጠቃላይ ከመደምደሚያ ተነስተን ወደ ዝርዝር እንሂድ ብለን እና በጣም በስፋት ስለተደመጠና በዝርዝር ስለምንሄድበት ከመጻት ኢትዮጵያ እንተርፍ ይሆን የሚለው አጠቃላይ ይዘቱንኛ እንደተመለከት ነው ሳቸውም እንዳጋሩን። ይህ ዶክመንት ሙሉ ዶክመንቱን ስንመለከተው ምንድን ነው የተረዳነውኛ? አቶ ልደቱ እዚህ ላይ ሊከሰቱ ይችላሉ ያሏቸው ነገሮች አልተከሰቱም ወይ? ወይስ በምን ያህል ነምበር ላይ ሲከሰቱ ነው ተከስቷል ብሎ የሚወሰደው? አጠቃላይ ደምዳሜው ባለፈው 5 አመታት ውስጥ ሁላችንም እንደምንረዳው በኢትዮጵያ ውስጥ በአጠቃላይ በተካሄዱ ጦርነቶችን በተመለከተ ዓለም ካስቀመጠው አንደኛ ጂኖሳይድ በተመለከተ እንደፈንታሌ ሚዲያም እኛ ደጋግመን ሰርተናል እናምናለን። አቶ ልደቱ ግን ጂኖሳይድ መፈጸሙንም በይፋ በተለያየ ሚዲያ አንጸባርቀዋል። እሱ ብቻ አይደለም በኢሃዲክ ስርዓት ጊዜም ጂኖሳይድ ተፈጽሟል ብለው በሚዲያ ላይ ቀርበው ተናግረዋል ተከራክረዋል። ቀጥሎ ዋር ክራይም የጦር ወንጀል ተፈጽሟል ብለው ሳቸውም ተከራክረዋል ኢትዮጵያውስም ተፈጽሟል። ክራይም አገንስት ሂዩማኒቲ በሰው ልጆች ላይ የሚፈጸም ወንጀል አለ ብለው ተከራክረዋል ተፈጽሟልም ኢትዮጵያውስም ማለት። ቀጥሎ ምንድነው ረሃብን እንደ ጦር መሳሪያ መጠቀም ይሄ ተከናውኗል ተፈጽሟል እሳቸውም በተደጋጋሚ ሲደመጡ ዘምቷል። ሌላ ወሲብን እንደ ጦር መሳሪያ መጠቀም ይሄም ተግባራዊ ነው። ተግባራዊ መሆን ብቻ ሳይሆን ናቶ የኖርዝ አትላንቲክ ቃል ኪዳን አገር በራሱ ለመጀመሪያ ጊዜ ወሲብን እንደ ጦር መሳሪያ ለሚጠቀሙ አገሮች ካሉ ካለማንም የተባበሩት መንግስታት ይሁን ከማንም ፍቃድ ውጪ ጦርነት ሶቨሪን ለዋለ ያገር ጥሶ እንደሚገባ ያጸደቀው በፌደራል ኃይሎችና በትግራይ ኃይሎች በተደረገ ጦርነት ጊዜ ነው። እንደ አዲስ አዶፕት የተደረገውና አመንድ የተደረገው እኔ ዶማንም ማየት ይችላል። ከዚህ ውጪ በሚሊዮኖች ተፈናቅለዋል። የዘር ማጽዳት የተካሄደባቸው ቦታዎች አሉ።
النزين دمرن سناي عالم يمتشرشا بعالم لاي كرايم ونجل نبلا سكمتو بوردر نزيناتو النزي مكناوناتو اتوردتو بتلاي ميديا كاربوم تكراكرول عالم بلو اندفنتالي ميديا انيان نمنالن كزي بيون دي هنا كرايم اتوردتو نياسا قاتشو يفتس امالي الوث من دنو هي practically تفتسموال لمسالي باغريتو هكا منغست اغل قلوتن اوني مبراتاري سراتنيا سراما قوارتا ايشل اتوماتيكنو يبانك اتوماتيكنو يوها اتوماتيكنو ترانسپورت اتوماتيكنو باس چكواي اواج هي تالفو تقباراي هونو تفتسموال بيانس بتقرالي تفتسموالي بامارام كل بتدقاقامي يسمانو سلزي إيه سند نزي هلو هابن كادر رغو ياتو لدتو سغات آنت هلو تنيا إيهن هلو إيه سند تاكللو لتاكلاي منيسترو منال باتم لساچو سر لالو پاور سرکلوش بچا يمي ستاو سرازو فرنووي إيهن بتاكنا ونو ساعتوست سنت اكتروش نبرو يبالا بيتن سنسد سنت اكتروش نبرو كهزبو چمرو ايه هلو هيدت هزبون تساتفو بطال ايه هلو هيدت هزبون وكلنا ليالو حيلوش تساتفو بطال بزي هلو هيدتوست يه ايتوبيا هزبن ده هزب مانن دونن غبناتشن ጻ የሞቀው ነው የፖለቲካ አክተር ብቻ ሳይሆን ገቨርመንታል ነን ገቨርመንታል አክተሮች ብቻ ሳይሆን እንደ ህዝብ ሁሉ ተሳታፊ ያለፈበት ሂደት ነው እኛ ምናም ነው አቶ ለደቱ እዚህ ጋር ያረጋቸው ምናልባት አንድ ሁለት ከዴት ዲፎልት ጋር መክፈል ከመማትችለው ኢትዮጵያ ተብላ ሊስት ከገባቹ ጋር ሊመጡ የሚችሉ የኢኮኖሚ ባለሙያዎች ሊሰነዝሩ የሚችሉትን ሐሳብ አካተው ከመስገባታቸው በውጪ ምንድነው ያልተከሰተው ምንድነው ያልተፈጸመው ይሄ በመሰረታዊነት የሚጠየቅ ጥያቄ ነው ሰነዱ ሳንገልጠው ነው እንገልጠዋለን እዚው ላይ ተቀምጦ እዚም ሰነድ ላይ አንድ በኋላ ሳያያቸዋለሁ ባለፈው ሞረሽ አማራ መሚል ብለ ያስቀረቡት አለ አሁን እዚም ላይ በጣም የሚጣረሱ ነገሮች አሉ ወነገራችን ከሁሉ በላይ ግን ግሪ ለዲስከሽን ነው ለምሳሌ በህርተኝነትን አቶ ለደቱ ናቹራል ያረጉታል ለኦሮሞና ለትግሬ ኢትዮጵያዊነትን ጊቭን ያረጉታል ለአማራ ሰነዳቸው ነው የሚለው አይደለም ይሄ በራሱ ምንድነው በህርተኝነት ናቹራል ነው ተፈጥሯዊ ነው ወይስ በታሪክ ሂደት ውስጥ የመዋቅራዊ ጥቃት የሚወልዳቸው ለምሳሌ አሁን የአማራው ህብረተሰብ እንደሚያነሳው በመዋቅራዊ ጥቃት ተፈጽሞብኛል ስለዚህ እኔ በአማራነት እደራጃለሁ ብሎ አማራ ልጆች የአማራ ኃይሎች በዚህ ሲመጡ ይሄ ናቹራል ነው ወይ ወይስ ደርሶብናል ካሉ ታሪካዊ ሂደት ነው ይሄ ተወለደው the same logic sinittakam betigray ust yebehertinnyinet tiyake miyun yebehert tiyake boromiya ust yemettaw yebehert tiyake natural sayon historical betarik hidetus muaqrawi tiqat tefetsemobnal the same logic zilay binarag baabzanyaw historical experience wen betarik hidet yemimetu ka attakalay kesraatoch muaqrawi tiqat yemiwoledu tablo minalbat begara ihe liyasmamma ichilalo inji በህርተኝነት ላንዱ ናቹራል ኢትዮጵያዊነት ላንዱ ጊቭን ብሎ ማስቀመጥ ይሄ አንዱ የሰነዱ ጉድለት እና በጣም ጀጅመንታል ወይም ኢትዮጵያዊነት ምን እንደሆነ ዲፋይን አድርገው ባቶለደቱ የኢትዮጵያዊነት ዴፊኒሽን ውስጥ የኦሮሚያም ነው የትግራይ በህርተኛ ብሎ ከሷቸው አለች የሚያጎሉትን እንኳን ለማሳየት ቢሞክሩ ከዛ መከራከሪያ መነሳት ይቻላል ነበር አጠቃላይ ሁኔታው ግን ይሄን ያሳያል
በሶስተኛ ምናነሳው ራሱ ላይ እንደምታዩት ከመጻት ኢትዮጵያ ኢንተርፊ ሆን የሚል ጥያቄ ከተነሳ ሁለት ነገር ይሄ ከሳቸው ሰነድ ነው እኔ ሪኮመንድም ያረኩ አይደለም እሳቸው ሪኮመንድ ለማድረግም የፈሩት አንደኛ እሳቸው ጽፍ አደገኛነቱ ሁሉንም ህብረተሰብ ይሁን የፖለቲካ አክተር የማስደሰትና ምክንያታዊ ሆኖ የመታየትና ግን ሊሆን የማይችሉ ጉዳዮች ለምሳሌ ይሄ ራስ ሲጠቀሙ ቦልድ ሊጂ ጽፍ ላይ የሚያነሱት በጦር መሳሪያ የሚመጣ ለውጥም ይሁን አሸናፊነት ይል ይሄ ራስ አሁን ምንም ሳትገልጡት ከጦር መሳሪያ ውጪ ይሄን እንዴት መቀልበስ ይችላል ሁለተኛ አገዛዙን ሙሉ ለሙሉ ቀውስ መፍጠር ጦርነት መፍጠር አንዱን ካንዱ ጋር ማጋጨት መለያውና የአገዛዝ ስርዓቱ መቀጣያ ነው ካሉ በኋላ ይሄን መደምደሚያ ዝውፍ ላይ ካስቀመጡ በኋላ ሰላማዊ ትግል ነው የሚያዋጣው ይላል ማንንም ሰው ፕሪሚሱ ኮንክሉዥኑን ማሳየት አለበት the premise ሲመጣ አገዛዙ ጦረኛ ነው ህዝብ ለህዝብ ያፋጫል ሱ ብቻ ነው የጠቅላይ ሚኒስትሩን የርህራይን ደረጃ እንኳን ያስቀመጡበትን ስኬል ስታዩት ኮንክሉዥናቸው ይሄ ስርዓት አለጠበንጃ አይወድቅም ነው እንጂ በሰላማዊ ትግል ለውጥ ይመጣል የሚል ፕሪሚሳቸውን ተከትሎ አይመጣብና በጣም ኮንትራዲክት የሆነ ሁሉንም ለማስደሰት position and position is ወጥቶ ፊል ለፊት የመታገል አቅም ያንሳቸዋል ይሄ በግልጽ መቀመጥ ያለበት ጉዳይ ነው ሌላው እዚህ ጽሁፍ ላይ ጽሁፉን ሲጨርሱት ያተወለደቱ ፍላጎት አይደለም አሁን በፊትም እየተነሱ እያቆጠቆጠ የነበረ በህርተኝነት አሁን ወደ ሶሻል ሪያሊቲ ኢትዮጵያ ውስጥ ተቀይሮ በህርተኝነት ራስ መደራጀት ብቻ አይደለም በህርተኝነት ተደራጅ ሌላን የማጥቃት የማውደም የማጥፋት ቅቡልነት ሌጂቲሜት በሆነበት ሁኔታ አሁንም በግለሰቦች ላይ መሰረት ያደረገ የኔሽን ስቴት ግንባታ ነው ነው የሚመርጠው ሲሉ አቶ ልደቱ ከሚያምኑት እምነት አንድም የሶሻል ቤዝ ማህበራዊ መሰረት በኢትዮጵያ ነባራዊ ፖለቲካ ውስጥ አሁን ባለው ተጨባጭ ሁኔታ ፈልጎ ማግኘት ከባድ ነው። ምናልባት ሊገኝ የሚችለው ኢዜማ ነው። ኢዜማም እንደምታውቁት ልክ እንደሳቸው ብሎ አጠቃላይ የትምህርት ስርዓቱን በሄርን መሰረት ባደረገ በደረጃ ስርዓት የሚደረገው ላይ ቁንጮ ምክንያቱም አንድ ስርዓት የሚሰረጸው በራሱ በመንድን ነው በትምህርት ስርዓት ነው ስርዓት አጠቃላይ ፖለቲካ ይሄን እያሳለጡ ያሉት ዶክተር ብራውን ናቸው የመቀበሪያቸውን መንጠልጠያ ያድርገው ኢዜማ ቁርጥም አድርገው በልተውታል በቢኖሩም ኢቭን እንኳን ልደቱና ዶክተር ብራኑ አንድ ጠረጴዛ ላይ ያስቀምጥ የሚችል የ ፖለቲካ ዳራ ያላቸው አይደለም ለመቀመጥ ለመከራከር የአንድ ሰዓት ፕሮግራም ፍቃደኞች አይደሉ ብዙ ጊዜ እንደው ኦፊሻሊ ለደቱ ፍቃደኛ ሆኖ ይታያል ስለዚህ እነዚህ ነገሮችን ስናይ ይሄ ሰነድ ምንድነው በኮንሰልታንት የተጻፈ አይደለም ወይም አድቫይዘሪ ቦርድ አይደለም ሰነዱ አቶ ለደቱ በፖለቲካና በ33 አመቴ የፖለቲካ ህይወት የሚያሉት ስለዚህ ግራንድ የሆነ ኮንትራዲክሽን ያለው ፕሪሚሱ መደምደሚያውን የማያሳይ ሱ ብቻ አይደለም ወን ያንሰዋል ይሄ ሰነድ ወን ያንሰዋል ማለት ነው ዲፈረንት ሲናሪዮ ማስቀመጥ እንደ አድቫይዘር ሊሆን ይችላል ግን ካለው ተጨባጭ ሪያሊቲ ስንነሳ በአጠቃላይ ሰነዱን ስንመለከተው በጣም ተቃርኖ ያለው ብቻ ሳይሆን የዚህ ሰነድ አደገኛነት ብለን ምን ወስደው በዚህ 5 አመት ውስጥ ቀደም ባልኳቸው አምስት
بيانس بجينوسايد وار كرايم كرايم اجينست هيومانيتي ليلو مندنو مغب اند طور مساريا وسيب اند طور مساريا ايثني كلينزي بزي يتساتفوتن اتقالاي سبسبو لتقلاي مينسترونا لتوسنو باور سيركل ستو بزي هيدت لا ينبرت ليوچكن ليجيتيميتنا قبول ادرغو يمالف ويم بغلصنت يال ماسقمت كفتهنيا غرلت ياللبتنا اجيك اجيك ادغنيا سند نو بلنو منوسد كنياتو بتام سيدمت بتام سيش يدرك ايتنا بتام وبونو قالوچ يميفسو يمسلالو كن لاين بلاين بميتايو سات اجيك يتاشو اجيك ادغنيا سند نو بلنو منوسد لذي نو ريفلكت مادرك يفلقن لذي ሰነዱ ላይ ከሁለት ሰነዶች ላይ እየወሰድን የምንያው ቀጣ ያለ ስለዚህ አብረንን ቆይ ቻናላችን ላይክ ሰብስክራይብ ሼር ማድረጋችሁን አትዘንጉ ፈንታሎችነን አብረንን ቆይ ወደዚህ እንምጣ እስቲ አሁን ከዚህ በፊት ሞረሽ ለአማራ ብለው የአማራን የፖለቲካ የኃይል አሰላለፍን በተመለከተ ብቻ ነው የጻፉት አሁን አጠቃላይ የተቋሚውን ኃይል ወደ አንድ መስመር ማስገባትና አሁን ያለውን ፍርሃት የመታገል እንዴት መሆን አለበት ምን ጉድለት አለበት የሚለው ለማሳየት ይሉት እዚህ ላይ መጀመሪያ የሚነሳው ተቃዋሚው ኃይል ማን ነው አቶ ደደቱ ባንድም በሌላ መልኩ ሊመልሱት ሞክረዋል ማን ነው ተቃዋሚው ኃይል አሁን የኢትዮጵያን የሚዲያ ላንድስኬፕ አንድ የኢትዮጵያን የፖለቲካ ኃይሎች ወይም የተቃዋሚ የፖለቲካ ኃይሎች በአብዛኛው የሞላው አሁን ካለው ገዢ መንግስት ጋር አብሮ የተሰለፈ ብቻ ሳይሆን በተለይ በፌደራል መንግስትና በትግራይ ኃይሎች ከፍተኛ ሚና ብቻ አይደለም ከሮድማፕ መቅረጽ እስከ ማስፈጸም ብቻ አይደለም ሶስተኛውን የኤርትራ ኃይል በማስገባት አደገኛ ዘግናኝ ግዙፍ ጦርነት እንዲዋለድ ያደረገ ኃይል ነው ስለዚህ ያቶልደቱ ሐሳባቸው ምንም ተቋሚውን አንድ የማምጣት ጉዳይ አለ ተቋሚው ግን አንድ የሚሆንበት ነጥብ በመንድነው ሳቸው የሚሉት መለስ ባለ ድርጅት ወይም ባንዳን ደምቦች ወይም ባንዳን ድጎጫ ተግባብቶ ዋናው ፎከስ ማድረግ ስራቱ ላይ ነው የህሉና ጥያቄ ነው የኛ ጥያቄ የኢትዮጵያ አጠቃላይ ትግል እንዴት ይህሉና ይሆናል? ሁሌ እንዴት ይሄ በአንድ ሀገር ሁሌ ይህሉና ትግል እንዴት ያካሂዳል? ለምሳሌ ደርግን መጣል ይህሉና ጉዳይ ነበር። ኢህአዲግ በሚጣል ጊዜ ኢሳያስ በከፍተኛ ፈንድ የሚያደርገው ኃይል ኢሳት እንደደምሮ ሌላም ይለውካል ዋናው ወያኔው ደግ እንጂ እሱን መጣል ይህሉና ጉዳይ ነው ብቻ በዛ ላይ ራሱ አሁን በተለያየ ኃይል አሰላለፍ የሚፈልገው ኦሮማራ ሚል ስልታዊ ትግል አምጥተናል በሚል አሁን ደግሞ የዛ አቶ ገዱ ፓርላማ ላይ ላንመለስ ላንገረን ተቆራርጠናል ብልጽግና ጋር ያሉት ኃይልና እሳቸውና ለማያመጡት ኃይል ሱን ማስተዋወስትሩ ከዛስ አሁን ደግሞ ብልጽግና በጠቅላይ ሚኒስትር አብይን የማስወገድ ደግሞ ይህሉና ጥያቄ እንዴት ሁል ጊዜ አንድ ሀገር ሁሉንም ትግል በህሉና ሊወጣ ይችላል ምክንያቱም እሳቸው ተቋሚ ነው ያሉት ሁለተኛ ቀደም ካልኳችሁ አገሪቷስ የተፈጸሙት በአለም ላይ ግራንድ የሆኑ ወንጀሎች
ተሳታፊ የነበረው ራሱ ገዢ ፓርቲ እንዴት ሰርቫይቭ ሊያረግ ቻለ ብሎ ለሚመለሱ ጥያቄ ምንድነው የተቋሚው ኃይል ማበርና አንድ ላይ ለመቆም ነው ብሎ ይጠይቃሉ ግን ያ ወንጀል ግን ኦልሞስት አሁን ተቋሚ ኃይል የሚባለው ሁለት ሶስተኛው የተሳተፈበት ነው ለዚህ ነው ይሄ ጽሁፍ እዚህ ጋር ተቋሚ ሆኖ አሁን የቆመውን ኃይል ሌጂቲሜት አድርጎ ገዢው ፓርቲ ብቻ በተጠያቂነት የሚያስቀምጥ ነው ይህ ደግሞ ምንድነው የተለመደው አንድን ኃይል በመጥላት የመሰባሰብ አጀንዳ ነው የሚሆን ይሄን አቶ ልደቱ በጽፋቸው ራሽናላይዝ ሊያረጉት ይሞክራሉ እዚህ ጋር ልወሰዳችሁ የተቃውሞ ሳውን እስቲ የትነቀው አው አሁን እዚህ ጋር ምንድነው አሁን የቀደም ያልኳችሁ ምንድነው ሌጂቲሜት ያደርጋሉ ስላችሁ አቶ ልደቱ ምን ይላሉ የጎንዮሽ መተጋገል ይቁም ይላሉ እኛም እናምነው እንደፈንታሌ የጎንዮሽ መተጋገል ወሳኝ ነው በኢትዮጵያ ፖለቲካ የጎንዮሽ ትግል ሳልቅ ቨርቲካል ወደ ሆነ ኃይል አሰላለፍ ላይ የመጣ ነዋጋ እያስከፈለን ያለው ለምሳሌ ብልጽግና ኦሮማራ በሚል ጥምረት ሲመጣ በስልት ማለት ነው ግን በዛ የተሰባሰበው ኃይል ታርጌት ያደረገው ቲፒኤልኤፍን ብቻ እናስወግድ ከዛ በኋላ ሁሉም አማን ነው ተባለ ጉድ ግን ቲፒኤልኤፍን ማስወገድ አንድ ነገር ሆኖ ይሄ ተደራጀው ኃይል የራሱን ሆሪዞንታል ፍላጎቶችን ቢጨርስና አንድ አሸንፊ ወጣ ኃይል ቲፒኤልኤፍን እነሱ እንዳሉት አሁን ጥለነው እንዳሉት ይሄ አሸንፊ ይወጣል ቢጥለው የኢትዮጵያ ፖለቲካ ከዚህ የተለየ ነበር የሚሆነው ለምሳሌ የኢህአዲግ 1983 በብሔር የተደራጀው ኃይል ከ1966 ከመደብ ጭቆና ውስጥ አንዷን መዘው የብሔር ጭቆና ይበልጣል ብሎ ራሱን መርጦ ተሰልፎ የሄደ ኃይል ሌላው የመደብ ጭቆና ነው የመደብ ጭቆናው ሲፈታ አጠቃላይ ሁሉም ይፈታል ከሚለው በተለየ ደግሞ የተሰለፈ በመደብ ያለ ኃይል መጨረሻ ላይ ይሄ የብሔር ፖለቲካን ዋናው ያገሪቱ አቁልፍ ችግር ነው ያመነ ኃይል 83 መቶ መንግስት ሲመሰረት ለዛ ነው ለረጅም ጊዜ መጓዝ የቻለው ለምን የተግባርና የሐሳብ አንድነት ያላቸው ኃይሎች ናቸው መንግስቱን የተቆጣጠሩት አሁን ግን በተግባርና በሐሳብ አንድነት ያለውን ኃይል ከተቆጣጠረው በኋላ ማንን ኢህአዲግን ከዛስ ብልጽግናን አሁን ግዙፍ ጦርነት ሁሉ አዋልደን ወደ ሁለተኛው ፌስ ጦርነት ውስጥ ተሻግረናል የጎንዮሽ ትግል ማለት አንድ ሰው በጋራ የሚያታግለው ነገር ከሌለ አንድ ሰው ብቻ ለመጣል ተብሎ የሚደረጉ ትግሎች በኢትዮጵያ ውስጥ ፋሽናቸው ሊያልፍ ይገባል ለምሳሌ ጥሩ ምሳሌ ልስጣችሁ አቶ ልደቱ አሁን ባለው ሶሻል ሪያሊቲ ከየትኛው የፖለቲካ ፓርቲ ጋር መቆም ይችላል በጣም ፊው ከማይኖሪቲ ለምን በብሔር መደራጀት ለምሳሌ ሳቾ ጊቭን ነው ለአማራ ኢትዮጵያዊነት ብለዋል እዚህ ላይ መዳረሻው ግን ብሔርተኝነትን ስልት ነው መዳረሻው ኢትዮጵያዊነት ነው ይላሉ ሳቸው ሌላውን ግን ብሔርተኝነት ነው መዳረሻው ይላሉ the point is historical factors መዋቅራዊ ጥቃቶች ሂደቶች ናቸው ውጤቱን የሚወስኑ ዛሬ በአማራነታችን ነው የተደራጀነው በአማራነታችን ራሳችን ችለን ነው የምንወጣው ብሎ ኃይል ያነገቡ እሱ ብቻ አይደለም ሚዲያው በአጠቃላይ በአማራ ብሔርተኝነት የተሰለፈው እሳቸው እንደሚሉትም ጀስቲፋይ እንደሚያደርጉት በመዋቅራዊ ጥቃት የተወለደ ነው ጠበንጃም ቢያነሳም ልክ ነው እኔም ባልደግፈው ይላሉ ኮዙን አንድ ሰው ከደገፈ ማንሳቱ ትክክል ነው ካለ የሱ አፕሩቫል አያስፈልግም ያ ኮዝ ልክ ነው ብሎ ጽሁፍ መጨረስ ይገባቸው በቅንፍ ይወጡና እኔ ግን በግለሰብ ላይ ነው ለዚህ ነው
ويم هين كاو جزو ماو جزنو كن يا أمارة بهر تنينت من نشاؤن يدر سبب تككل لو بلو كام منو مسلفنو ما دارش أستثنو بقول سبلاي بيتو بينت ليلان إيتو بينت راسو كم يرتجع متعبر نيلان من ماله نيتو بينت راسو استيل كوسم من نثيل ما نيتو بين راسو تكلني يتو بين مال من ماله تكلني يتو بين مال يتو شو مسفر توش ناجو من سيمالو إكس ناراي ميدورك بوكسوج مندن ناجو أنداني تو بيتو بينت شيفان ميرامد أذكينيا هلال ليلان أنداني ببهرتنج إثيوبيا لما تفات يمير رمضان هاي لالوسيل نو من سماو قبيعو عون الساتشو الزيقا لما اللسونا بتنانتمون بزاري ويثقليدات بوت النت ينبروتن يالو تكمتوش بتقلو سوستنا اتشونا ميلو تساتشو عندن يالالو تقلو بهزبوست يه قولا مهابرا يمسرت بالت انكار ريه بوليتيكا دريجز علام مراتو لالو ايه መጀመር ያሳቸው ከኢትዮጵያ ፖለቲካ ያስወጣል አቶ ልደቱ በኢትዮጵያ ፖለቲካ ውስጥ እኔ ማምነው በነ ዶክተር ብርሃኑ በነ መዝናኛ መጽሔት በሴራ እንደተመቱ አቃሉ በወቅቱም ከያዲጋም ግንኙነት እንደሌላቸው አቃሉ በሴራ ተገለው የውቀትም የመረዳትም የፖለቲካም ሪዲንግ ባንጻራዊነት ኢትዮጵያስ ካሉ ኢሊቶች በኩያነት ሊቀመጡ የሚችሉበት አቅም እንኳን ቢኖራቸው ሌላው ቢቀር አሁን ሚካኤል ያማራ በህርተኝነት እንኳን እሳቸው መሸከምና ማስተናገድ አይችልም ስላልፈለጋቸው አይደለም ጥሩናቸው መጥፎም የሚል ትንታኔ አለ የአማራ በህርተኝነት በመዋቅራዊ ጥቃት ላይ ተወለደው ለሳቸው እንደተናገሩት አብዛኛው የአማራ ኢሊት እንደሚያምነው አሁን የደረሰበት የአማራ ኢሊት የመደራጀት ማህበራዊ መሰረትና የሳቸው ሊደራጁ يفلقوت يا بوليتيكا ماهابراي مسرات يتلاي يسلون عون سفي ماهابراي مسرات الساتشو بميلوت التمر رام قالو باهم بتجبج بالو سوشيال رياليتي تلك ماهابراي مسرات اللي نور ميشلو يا بهر تنياو ماهابراي مسراتن الساتشو ما يدقفوت سوشيال رياليتي سلتم كون بيون جبو سوديون ما يفلقوت مالت اندبت እንደሚጋጭን ሁለተኛው በትግል ሂደት ውስጥ ያሉ የተለያዩ ህብረተሰብ ክፍሎችን እንወክላለን የሚሉ ተቋሚ ድርጅቶች ቢያንስ በመለስተኛ የጋራ ፕሮግራም መሰባሰብ አገዛዝን በጋራ መታገል አለመቻላቸው ተሞክሯል ቅንጅት ተብሎ እኮ አቶ ልደቱ የተበሉት በዛ ነው ቅንጅት ፖለቲካ አቶ ልደቱን ያስወጋ እንትን ያላቸው ኢህአዴግን በዛን ገጥማለን ብለው ስድስት ወር ያልሞላው የነ ዶክተር ብርሃኑ ፓርቲ ካሉሻውን ዋና አርጎ ተቀዳሚ አድርጎ ሶስት ቀን አባል የሆነችውን ብርቱካን ሚዲክሳን አመጣው ተቀዳሚ አርጎ ልደቱን አግልሏል አቶ ልደቱ በዛ ጊዜ በነበራቸው ኮንትሪቢዩሽንና ሂደት አዲስ አበባን በተለይ አማራም ክልል ከነበራቸው ደግሞ ወንበር አንጻር ምክትል ተቀዳሚ መሆን የሚያንሳቸው የለም ያ ግን የነ ዶክተር ብርሃኑ ሴራ ነው እኔ ማምነው እንደዛ ነው የተፈጸመው እንደዛ ነው በፕሮግራም መሰባሰብ የፖለቲካል አምቢሽን ለዚ ነው ሰው ሲቀናጅና ሲጋባ ጨርሶ ነው መሆን ያለበት ለምሳሌ አቶ ልደቱ ከየትኛውም በህርተኛ ጋር አይደግፉማ ምን አይት መካከለኛ ፕሮግራም ይኖራቸዋል ይሄ ምንድነው ብልጽግናን የማስወገድ ያ ደግሞ ምንድነው አየንኩ ያዲ ወገር ተባል ኃይለ ማርያም ምን አሉ የችግሩ ሶሉሽንም በቃ መፍቻም ችግርም ነኝ ብር እየተነሱ ከዛስ ቀጠለ ተክላ ሚስተር አብያም ቀጠለ ጦርነት ለምን ባልጠራ ባልነጠረ ስትራቴጂክ በሆነ ግብ ላይ ያልተጋባ የፖለቲካ ኃይል ነው ያለው አሁንም ራይት ነው ብልጽግና በራሱ አንድ ፓርቲ አይደለም ግን አንድ መንግስት ነው አቶ ገዱ ቁጭ ብለ ብልጽግናን ወንበር ይዘው ለአማራዝ ላይ መለስ ተፋተናል ብለዋል ስቲል ብልጽግና ወንበር ላይ ናቸው የሚጠፉ ሚኒስትሮች አይታቸዋል የሰላም ሚኒስትር ነኝ ብሎ ስዩም መስፍን ይባላል የጻፈውን አይታቸዋል
13 ሚሊዮን እንኳን ሊታመን የማይችል የፖለቲካ ፓርቲ ነው ለዚህ ነው ሆሪዞንታሊ ሰው ታግሎ ወይ ከሚመስለው ጋር ወጥ የሆነ ለምን 10 ፓርቲ ሆነ ማግሪታ ውስጥ ነጥሮ መውጣት ሲያሸንፍም ምንም አይነት አምቢጊቲ በሌለው ወደፊት ሊራመድ የሚችል ነው አሁንም አብይን በሉት ብልጽግናን በመጥላት ህብረት መፍጠር ቀጣይ ዋደጋ ነው አሁንም ህብረት ከተፈጠረ ብልጽግናን መጣል አለብን ያለ ኃይል ተመሳሳይ በርተኛ ከሆነ ከበርተኛ በሊበራል ወይም በአንድ ግለሰብ ላይ ተመሰረተ የኔሽን ስቴት እከተላለሁ የሚለው እንደናቱ ልደትኮ እናቱ ልደት ብቻቸው ምንም አይነት የፖለቲካ ፕሮግራም አፈጻጸም አደረጃጅ ሊኖራቸው አይችልም አንድ የሚያረጋቸው ህገ መንግስቱን አክብሮ መስራት በዛ ህገ መንግስት በተለያየ ፖለቲካ ንድፈ ሐሳቦች ረት ያለው ወይ ተዳድሮ ማሸነፍ ይችላል ግን ያ አይሆንም ዶክተር ብራኑ አሁን ገቡ የት ገቡ ትምህርት ሚኒስተር ኢዜማ በጠቅላላ ጉባኤ ነው ወከለኝ ይላሉ መጀመሪያ ኢዜማ በሄረን መሰረት ባደረገ የትምህርት ፖሊሲን የተወዳደረን ፓርቲ የትምህርት ፕሮግራም ሊያስፈጽም አይችልም አይችልም ዶክተር ብራኑ ግን ቆንጆ ባለሟል ነው because personal benefit ነው የህይወታቸው መገባደጃ ነው ነፍስ አባታቸው የኢትዮጵያ ትልቅ ሚኒስትር ቀበርን እንዲሉን እንጂ ከኢዜማ ፕሮግራም ጋር ፈጽሞ ዛጋም ያስቀምጣቸው ይልቅን ነይ ተቀላላ ጉባኤ ሰጠኝ እንጂ ያልፈለኩም ይላሉ ስለይቆጭ ከሳቸው ጀርባ ያሉት እነ ማን ነው አሁን ደሞ ነጻውጭ ሆነው እድለኛ ሰው ያለ በየሆነ አመት እንደ ኢትዮጵያ ረሃብ ፖለቲካ ፓርቲ ሲ ነጻውጭ ምን አንዳርጋቸው ብራኑንም ሲረግም ነው የሚሉ ለዚህ ነው በየትኛውም ሁኔታ በየትኛውም አግባብና ሁኔታ እኛም እናምን በየትኛውም አግባብና ሁኔታ ሆሪዞንታሊ ትግል ማለቅ አለበት ሆሪዞንታሊ ያላለቀ ትግል ቨርቲካሊ ሲመጣ ሌላ ሀገሪቷ ችግር ሆኖ አገኘው እኮ በቃ ለማና አብይ እንኳን አንድ ወንበር ላይ ሊቀመጡ አልቻሉ ሚልኬሳ ምን አለ በቀደም ወደ ብልጽግና እንዴት እንሄዳለን በማቀው እንኳን ፓርቲ የምንፈልገውን አደራይቶ መስራት ያልቻል ገና ወደ ማላቀው አልሄድም በየሄድኩ አለ ለዚህ ነው አሁን የለማ የነ ሚልኬሳ ልክናችሁ ከጠቅላይ ሚኒስትር አብይ ጋር አብሮ ማይድ ኮን ዞር ማለት ጠቅላይ ሚኒስትር አብይ በቀደም እንደነ ያሉት እዚህ ጋር ያሎንክ ሰው ጊዜ አታጥፋ ሂደር ልክናችሁ መሄድ ነው ኢዜማ ውስጥ ያለ የኢዜማን ማይቀበል መሄድ ነው ማአድ ውስጥ መሄድ ነው ኦፌኮስ መሄድ ነው ከዛ ውጪ ግን እዛ ውስጥ በተወሰነች ሚኒመም ፕሮግራም የሚባል ጨዋታ የለም አገሪቷ ጠፍታለች እኔ ነው ሪኮመንድድ ፈጽሞ ብልጽግናን በማውረድ በማባረር ብቻ ሊመሰረት የሚችል ኃይል እንደ መጨረሻ አማራጭ ተደርጎ የሚወሰድ አይደለም አንድ አይነት አስተሳሰብ ያላቸው ሪዮት ዓለማቸው አንድ የሆነ ፕሮግራማቸው አንድ የሆነ ኃይሎች ብልጽግናን ሲጥሉትና ብልጽግናን ብቻ ለመጣል ብቻ የተደራጁ ኃይሎች ሲጥሉት የኢትዮጵያ ቀጣይ ታፋንታ በጣም የተለያየ ነው። ሶስተኛው ንስቲ ተቋሚ ኃይሎች ከስልጣን ስለሚያወርዱት እንጂ ስለሚተኩ ስርዓት ምክንያት ተጨንቀው ተገቢ ዝግጅት አለማድረጋቸው ነው ይላል። ይሄን የሚያምኑ ከሆነ የጎንዮሽ ትግሉ ማለቅ አለበት የሚቀጥለውን ስርዓት ለመምራት ባላለቀ የጎንዮሽ ትግል ወደ ቨርቲካል ሲመጣ ነው አገር የሚጠፋው እያየነው ያለው ነው ይሄ ነው ምን አሁን ይህ ማለት በአግባቡ የተጠናና የተተነተነ በአገሪቱ ያለው የፖለቲካ ቅራኔዎች በአግባቡ የሚያስችል እና የሚፈታ የትግል ባለቤት የሆነውን ህዝብም ሆነ የውጭ መንግስታት በብቃት ሊያሳምን የሚችል አማራጭ ሐሳብ ይዞ ለማቅረብ ዋናዎቹ ኤ ፐርፌክትሊ ክሊክ ናቸው ስታዙ ተቃርኖ ግን ጎንዮሹ ግን ሲያልቅ ነው ወደዚህ የሚመጣው ለምሳሌ
باون ساعت يا أمارة لجوج بدرس بن مواقرا يتقاط بأمارة نتاجين تدرايتن مبتاجين النرقا قتقلن بلو بأمارة هزب لاي بيتشا يتمسرتا مهابراي مسرت يزو يتاقلونو ماننو كننسو قول لكو ميجل شيرد بونا فيجين بغارا رأي لاي تمسرتا جن بليلاو كل اللاي براسو بمان النتو ببهرو لاي تدراجة درجتنو كننسو قول لكو ميجلو الناتو لدتو لكو ميجلو إيهنو كو إثوبيا سيتمتاتا قده بول ياور راه ببهر تدراجات شلو ببهر يتدراجة يول هلا في نتوس دات شلو متنتن مالتينو نياسي قبال جين لزينو ياتو لدتو حسابو فلواتشو جين اتشيك بتكارنو لمسالي مورش لأ بقلت اسكم طول يا مارا تغلي تولدو كمواقرا يتكاثنو بلو بزيام مستامت بيتشارلم even يهادي جنكس وسو بيتشارلم جينو ساير تفتس موال بلوان بان دين درفيلا so تادا ايه هيدت يا اماران بهر تنينت ليول دي چلان با امارا هز بلا بيتشا مسرت يادر رغة درجت ريفت ري چلان يادر جدمو لأمارا هلونا مرغة اتاقلالو بلو سيزيل بزالي مسرت آتا درغم سلطنونجي قبنسو ايونم بلو مكرا کرنه دي چلان ايهنو يساچو تكارمو كنياتو مزمو مواترو يتكاتر اللي بلو كتدر عجبوالا بيونم سلطا يرغو مدارشاقن ايتوبيا ايمونا اللبت ايتوبيا ايونت براسو لسنتو قلت ايونت نتاني انا مابراريا ما من سياموالا ايتوبيا بلو راسو سبجكتيف نو the point again in reality social reality نو بلو يا امارا اللي تو چو سلوت با امارا نتاچن الدراجة اللي اتو لداتو ايهن مكابل ان نگر نو تقبلو تدرايتو ابرو ميد አንዳንድ ቦታ ወጣ ገባ ያሉ ደግፋለሁ ሲሉ ሰምቻለሁ ብዙ ገፍተው አልሄዱበት ወይም ደሞ ምንድነው እናንተ በዛ ታገሉ እኔ በዚህ ደሞ በመታገለው የህዝብን ፍላጎት አረጋግጣለሁ ግን የሳቸው ፋውንዴሽኑ ያስተሳሰባቸው መሰረት በግለሰብ ላይ የተመሰረተ የኔሽን ስቴት ግንባታ ስለሚያምኑ በመዋቅራዊ ጥቃት ተወልዷል የተባለውን የአማራን ኃይል አሰላለፍ ساچو ممیامنو بطن گن مدارش و سمونی اللب بطن سلزی خوریزونتال تگل مالت زیلائنو سلزی آتو لدتو کمی مسلاچو بگل لسب پارتی یت مسررتی دارلو یا مارال جوش بمواقع راوی تکات تدرائج تنال انت مدراجت بچارلن بزینو هلونا چی میر رگاگ گتو یه هلونا تگلا چی بزینو میسا کاکال رمو انسو یه ناسکت تلالو کلیلان بحرگا بطن مساسای بحرلائی مسررت کار كزاس شير دو دون فيجن لاي يهدار لمن سوشال بيزال لاتشو كزاس يغار آغار لاتشو سو بچار لب بزي ببهر تنين لاي بيزي آدر رغا يهابتم كامر بلوت يسلطان كامرم بزا ديستريبوت يميد در رغونم يمكافة لاي تابي لاتشو مالت يهين اكسبت مادرغنو عالم افراتنو كين لذا تجمعري يا مننا سونتهم زش لا بريك نرجلمان نيوم قناة لاتشين لايك سبسكرايب ما درجة شو نازنغو يمت شلون كونا قناة لو سفان ديل بتاع جزون ترونو فانثالو شنن أبران إنكويست استی زیلینم تان نا زیلینم تان نا اینجاو زیبایی تا کسوت و دکمه چون لامفتاد لاتقلو تیتام معلمون وانا تقدارو تمونا چون دت تبکونو تقلون کامفتی بل لاتا یمیارو کننا بوق توی تقل هیده تلای ایت چممرو میکتل و رادیس دکمه تو چگروچ آلونا میرساج آهن آتولیده تو آهنم بیمار لسود دستی میلی
عالم ያስቀመጠችውን ቀድም ያልኳችሁ የክራይም አይነቶች ተፈጽሟል ብለን ነው እኛ የምናምነው ግን በዚህ ደረጃ በዚህ ከፍተኛ ወንጀል በሚባል ደረጃ እንግዲህ ተባብሩት መንግስታት ላይ የሰብአዊ መብቶች ኮሚሽን ላይ እንዲጣራው ልብሏል ይሄን አድርጎ ግን ይሄ መንግስት ሰርቫይቭ አርጓል ሰርቫይቭ ብቻ አለ ኢንተርናሽናል ግንኙነቱ ቀጥሏል ሱ ብቻ አይደለም ባለፈው ለምሳሌ የእንግሊዝ መንግስት የጦር ሰራዊት ለመመድ አርጓል ሚሊተሪውን ኢንተርናሽናሊም በብዙ ነገር ኢቭን ሎካሊ የሚከሱ ሰዎች አሉ ግን ይሄ መንግስት እንዴት ሰርቫይቭ አረገ ሪሊ እሳቸው በዛ ደረጃ እንደሰደቡት እንዳጣ ጠቅላይ ሚኒስትሩን መንግስታቸውን እንዳሉት ማህበራዊ መሰረት የለውም ወይ የለውም ወይ ይሄኮ ባቶ ልደቱ መመለሳል ዲናይል ከባድ ነው እሱ ብቻ አይደለም በብልጽግና የተፈጸሙ ጦርነቶች የተደረጉ ነገሮች እንደ ወንጀል የማይመለከት ቁጥሩ ቀላል ያልሆነ ብልጽግናን የሚደግፍ አይደለም ወይ እሱ ብቻ አይደለም አሁን ያለውን የብልጽግና ስልጣን ራሱ በአብዛኛው የኦሮሞ ሊሂቃን እንዴት ነው የሚታየው አቶ ልደቱ ቅሬታ አላቸው የኦሮሞ ልጆች ኃይሎች እንዳሉ ሁሉ ግን የማይናቁጥ ያለው ድጋፍ የለም ወይ ከኦሮሚያ ብቻ ሳይሆን ከሌላው ህብረተሰብ የለም ወይ አንዱ እንደ ማህበራዊ መሰረት ለምሳሌ ሃይማኖት እንደ ማህበራዊ መሰረት ዚላይ ምን ያሉሳቸው ፖለቲካና ሃይማኖትን ቅጥባጣ መጠን መደበላለቅ ነው ኖ ኢንዴሊብሬት ሙቭ ለምሳሌ የፕሮቴስታንት እምነት የብልጽግና መንግስት እንደ አንድ የራሱ መሰረት አርጎ ራሱን እምነቱ አስገብቷል ለምሳሌ ጠቅላይ ሚኒስትሩ ይፈልጋሉ አይፈልጉም ሌላ ጉዳይ ነው ሱብቻርል ለምሳሌ አቶ ልደቱ ጠቅላይ ሚኒስትሩን ብልጽግናን በገለጹት መሰረት በቀደምለት ለኦሮሚያ ለይቅርታ ለኢትዮጵያ እስልምና ጠቅላይ ሚኒስትሩና ወይዘሮ አዳነች ላበረከቱት ተብል ኦፊሻሊ በመጨረሻው የሃይማኖት አማኝ መሪ ኡቅና አልተሰጠም እንዴ ለዚህ ነው አንዳንድ ጊዜ ነገሮችን እየገላለጡ እየበረጋገዱ ማየት ነው እንጂ ምንም ነገር የለም ማንንም በደግም ያነሳ የለም በክፉ ነው ጠቅላላ ተብሎ ይሄ ጽሑፍ ሲደመድም የተለያየ የተሳሳተ ድምዳሜ ውስጥ መግባት እንዳው ምክንያቱም ማንንም መንግስት ዓለም ባስቀመጣቸው ዓለም ያለምስ በጠየቃቸው ወንጀሎች ላይ ተጠይቆ ሰርቫይቭ ሊያረጋ አይችልም ሰርቫይቭ ካደረገ ደግሞ ያለምስ ይሄድ መንግስት ሊገፋው አልቻለው ትርጉም ባለው ሁኔታ ማህበራዊ መሰረት አለው ስለዚህ የዚህ መንግስት ማህበራዊ መሰረት ላይ ያለ የፖለቲካ ሊደርሺፑን ሰፊሸንት ቦን ዳውት ወይም ያሉትን ሌላ በተቃራኒ የተቀመጡ መንግስትን የሚቃወሙ ኃይሎች የዚህን መንግስት የሊደርሺፕ ዴፊሲት በማሳየትና በማሳመን ያን መሰረት እስካልሸረሸሩ ድረስ ሪሊ እንደሚባለው በቀላሉ የማስወገድም ወይም ደግሞ የተቋሚ ኃይሎች ትብብር መግደልና መጠንከር ብቻ ሊያስወግዱ አይችልም ይሄ ነው መታመን ያለብን እሱ ብቻ አይደለም በአጠቃላይ የተቋሙ እንቅስቃሴና አቶ ልደቱ እዚህ ጋር መለስ ይገባቸው የነበረው ሂደት አግሬሲቭሊ በተለይ አሁን የሚዲያ ፖለቲክሱ ተቀላላ ስታዩት ጠቅላይ ሚኒስትር አብይ ከመጡበት የኦሮሞ ማህበረሰብ ይሄ አጠቃላይ ግፊትና እንቅስቃሴዎች ህብረተሰቡ እንዴት ነው የተገነዘበው እንዴት ነው የተረዳው ሱብቻ አይደለም ከሚሊተሪ ከፍተኛ አመራሮች የምንሰማቸው ምንናገራቸው ነገሮች እንዲው በቀላሉ የሚተውናቸው ወይ ሁሉ መዘባበቻና መስደብ ያድርጓል በሚል ጀነራል ድምዳሜ ብቻ ምን እንደሆነ ፋክቱን በትክክል ለዚህ ነው ሆሪዞንታል ጎንየሽ ትግል ማለቅ መቻል አለበት ከዚህ ፍትምኮ ተረኝነት ይባላል ሲባል
جنرال برانو جولا اوكي متولين امارا بفيت نبر تگري نبر اهون اورومو متانو متلو تالو ياما طرو نو انگري ترا بترا يارگن يميل جستشر انكو ماسايياتاچو اتقالاي يپوليتيكال ناريشنو يتقاومو ناريشنو يمچرشاي ميليتري ازاجو انكون انديت اندرستاند اندمي ادرگوتنا اتقالاي ناريشنو دمو انديت اندمي فروتنا اندمي ردوت مگنزب قلال لذي نو ازي تشوف لاي اتقالاي تطلتو يتتفا سرعتنا مري بيتشا بميل ويم يتقاومي هايل بمسباسه بالمسبه بتا ديفاين مين بتشال سايون اتقالاي لذي نو اهم ميليتريو لاي وانا غريتو فلاج قراج بلن بانوس نو مگه منگستو يمتطبق سرعتو يمتطبق በዛ ያለው ሚሊተሪ ኮማንድ ላይ ያሉት ሰዎች አጠቃላይ እንቅስቃሴና ናሬሽኑና አካይሩ እንዴት ነው የሚረዱት የመጨረሻውን አርም የሚያዙት ማለት ለዚህ ነው እዚህ ጽሑፍ ላይ ብዙ ያልተገለጡ ነገሮች አሉ ግን ስሙዝ ሪኮመንዴሽናቸው ቀላል ብራ አይደለም እንደዛ አይደለም መሽወድ አያስፈልግ ለምሳሌ ብልጽግና የሪዮታለም ሲባል ፕራግማቲዝም ነው ከተጨባጭ ሁኔታ ነው እንነሳለን ተው ግን ብልጽግና ግን ፕራክቲካሊ ከኢሃዲግ የበለጠ የበህርተኛ ፓርቲ ነው ፋክቱ ሄ ነው ሪያሊቲ ሄ ነው ስለዚህ ያ ከሆነ ደግሞ አቶ ልደቱ ሌላ ቦታ ኦነግና ህዋት የፖለቲካ በህርተኝነት ምሉት ወይም በህርተኝነት እንደረታለ የሚያዩታል የሚሉትን ግን ብልጽግናም ውስጥ እንዳለ ዲና ማረጋ ያስፈልግ የተላዩ ወንጀላዎች የሚመጡት ከዚህ ፋክት ነው ብልጽግና በየበር አይደለም ቢባል ሌላ ጉዳይ ነው ከባድ እዚህ ጋር ምናነሳው ሌላ ምናነሳው አሁን አቶ ልደቱ በይደር ያዟቸው ጉዳይ ይያዙ ያሉት ለምሳሌ ሁሉንም ጊዜ ስለማይበቃ ነው ያሉትና በጣም ያገሪቷ የመጨረሻ እዳ የሆነ ጉዳይ ለምሳሌ ምንድነው ኦኬ እዚህ ላይ ምንድነው የሚሉት የማንነት ጥያቄዎች ለጊዜው ዞር ይደረጉ የአዲስ አበባ የድሬዳዋና የራያና ወልቃይትን ያገሪቷን ግዙፍ ጦርነት አንዱ ካዋለደው ሱብቻርል አገሪቷ ውስጥ ህግ በማስከበር ተብሎ የተጀመረ ጦርነት ከማንነት የግዛት ጥያቄ ተደርጎ ጥያቄ ያለኝ ያለው ኃይል መውሰዱ ብቻ ሳይሆን ያን መውሰድ ራሱ ፌደራል መንግስት በዛ ይዞታ ላይ ነው የሚያስቀደው ብሎ ፈጽሞት አድርጎት ማለት ነው ፕራክቲካል ነው ልክ ነው አይደለም ይላል ጉዳይ ነው የትግራይ ነው ያማራው አይደለም ጥያቄው the point ከመረ ግን ጋር ስትነሳ አንድ ሰው ህግ ማስከበር ነው ተብሎ ይሄን ሌጂቲሜት ኦልሞስት ሌጂቲሜት ሆኖ ነው የታ ይሄ ተደርጎ እሱ ብቻ አይደለም ውሳኔ ባልተሰጠበት ትልልቅ ሰፈራዎች ሁሉ እየተካሄዱ ይሄ አቶ ልደቱ ያቀሉ እነዚህ ጉዳዮች በህገ መንግስት አይመለሱም አላቅም በሽግግር መንግስቱ በይደር ነው የሚመለሱት ተብሎ ማስቀመጥ ይሄ የክላሪቲ ጥያቄ ያመጣል እሱ ብቻ አይደለም ምርጫ መሳተፍ አለበት የሚ ሪኮመንዴሽን ሁሉ አላቸው ተቋሚው ኃይል ግን የምጻት ነው ብሏል ምጻትና ምርጫ አይገናኝም ምርጫ ሲደረግ ደግሞ በመንድነው በህገ መንግስት ሊሆን ነው የሚችለው አንለስ ካልጣሉት እዛ ገብተን እናሳጣዋለን የኔ መንግስት የሚል ሁኔታዎች አሉ ይሄ መንግስት ቀድም ያልኳችሁ ክራይም አገንስት ሂማኒቲ ዋር ክራይም ጂኖሳይድ በሉት ይሄን ሁሉ አርጎ ዓለም በዚህ ሂደት እንዳይሄድ በውስጥ ፖለቲካ ይፈታለው ብሎ እዛ ሄዶ በዚህ እንኳን የመጋለጥ ሁኔታ ይተጽኖ ያልመጣ እናቶ ልደቱ ምርጫውስ ገብተን እናጋለጣለን የሚል ተራ ተረት ተረት ማለት ከመጋለጥ አንጻር ማለት ስለዚህ ይሄ የተደባለቀ ጉዳይ ነው ሶስቱም መነሻቸው ይለያያል ለጦርነቱ ምክንያት ናቸው እነዚህን በሚቀጥለው ሽግግር መንግስትና ሂደት በይደር አርገን ይሄን መንግስት ከጣለ በኋላ አንፈተዋለን የሚለው ሁኔታ የማይመስል ነው
باللو جمانجس مفتا سايتل بشجرنا جنا بميرك جمانجس نا بندزي اينت جمي بوليتيكا انترست يفتال تبلو مارك يجلس النتنا يبقرون تامان ينت جاكيو استميتنا ناتو لدتو الراس مكنياتو بامارا كلنا بتقرأي كلل عندو هي قداي سايفتا لمسالي يا مارا كلل هي قداي سايفتا شجر مانجس تيقبال يتقرأي كلل هي سايفتا ورشجر مانجس تيقبال كما كانوا شجر مانجس مسرداتو لدتو ويم هي قداي بزي بزي مفتا تعلبت بلو من ناقران ناقرنو على زيا አሁንኑ በተፈጠነ በሕገ መንግስቱ መሰረት በሪፈረንደም በፈለገ ይሁን ብቻ መፈታት አለበት ብሎ መናገር አንነገር ነው ግን በደምሳሳው ጠቅልሎ አጀንዳን ሃይጃክ አርጎ በሚቀጥለው እንፈታለን ይሄም ራሱ የሚያሳየው እዚህ ጋር የተዳፈነ ሰዓት አስቀምጡ አሁን ዋናው ብልጽግና መጣል ነው ተብሎ ከተከደ በኋላ የጎንዮሽ ትግል ማለት ነው ብልጽግና እንኳን ቢሄድ ይሄ አዲስ ሰዓት ሆኖ ይመጣል ማለት ምክንያቱም እዚህ ጋር አለቀ ስለዚህ አንድ ነገር ታርጌት ብቻ አድርጉ በሚኒመም ፕሮግራም ተስማምተን እንሂድ የሚባለው ኢትዮጵያን ዋጋ አስከፍሏል ወጥ በሆነ ሪዮት ዓለም ይሁን የኃይል አሰላለፍ የሚመሳ 10 ፓርቲውን ይታገር ሲፈልግ የማይመሳሰል ብልጽግናን ብቻ በመጣል ጉዳይ ግን سنአጠቃለሉ የጽፉ ዋና ወረስ ስታዩት ምርጫን አይጋብዝም አንድ አጠቃላይ ተነታኔ እንኳን ምርጫ ሁለተኛ ህገ መንግስቱን በሽግግር ህገ መንግስት እንግዲህ የማስከድ ጉዳይ ከመምጣት ህገ መንግስት ያ ጥያቄ የሚያነሳ ከሁሉ በላይ ርዕሱን ያየሰው ያተወልደቱ በትኛውም ተነታኔ በሰላማዊ ትግል የሳቸው ፕሪሚስ ብልጽግናን ማስወገድ አይቻል በሳቸው ፕሪሚስ ይሄን ፕሪሚሳቸው ይሄን አያሳይም ካል አቶልደቱ እንደዚህ አይነት ሪኮመንዴሽን ባደርግ በሌላ ሆኜ ይፈረጃለሁ ብለው ፈርተው ቆና ነገር ነው ፕሪሚሱ ሌላ ነው ኮንክሉዥኑ ሌላ ነው ሳቸው የመጡበት ብልጽግናን ጠቅላይ ሚኒስትር ሊከሱበት የሄዱበት እርቀት በሰላማዊ መንገድ ስልጣን የሚያሰጣጥ አይደለም ለዚህ ነው ይሄ ግልጽነት የጎደለው በፍርሃት የታሸ እሱ ብቻ አይደለም as individual base ሙሉ ለሙሉ እሳቸው ወይም ለደቱ የቆምበትን መሰረት ፖይንትለስ የሚያደርገው ማለት ከሶሻል ሪያሊቲው አቶ ለደቱን ከመያራምድ ፖለቲካ ኢትዮጵያ ውስጥ ስፔስ አለ በያላም ግን በየቦታ የምናየው በእርተኝነት ሶሻል ሪያሊቲ ሆኖ ሁላችንም በመንፈራበት ደረጃ ነው እንጂ ያሉት እንኳን እሳቸውን ገና በግለሰብ ደረጃ ሃንድል የሚያደርጉ ስለዚህ የኛ መረዳት ይሄን ይመስል በጣም በተቃርኖ የታጀበ ነው በተለዛ ጊዜ ስለሌለ ሞረሽ ላይን በተይዱ ሌጂቲሜት ነው ካሉ በኋላ በመዋቅራዊ ጥቃት ነው የአማራ ብሔርተኝነት የተለለው ለዚህ ሐላፊነት የሚወስዱት ኢሃዲግና አሁን ያለው ስርዓት አመራሮች ናቸው ብሎ ከደመደሙ በኋላ መልሰው ይሄ ግን ስልት ነው እንጂ መሆን ያለበት መዳረሻው ግን ብሔርተኝነት መሆን የለበትም ይላል ይሄ ተቃርኖ በመዋቅራዊ ጥቃት ከተወለደ የአማራ ትግል በብሔርተኝነት ላይ ቆሞ የሚገነባ ኢትዮጵያን ልትሆን ትችል ያን አድሚት አድርጎ ትክክል ነው ብሎ ካመን አንድ ሰው ለትክክለኛ ነገር መቆም ነው ግን ጥቃትን እንደ ስልት ወስዶ እሳቸው ደሚሉትም ለመሄድ ከሌላው ጋር ለማበር ራሱ ማህበራዊ መሰረቱ አሸናፊነት ላይ ያመጣለት እንኳን ካሸነፉ እንኳን የሚያመጣለት ሌላውን ሊሸከም የሚችል ጉዳይ አይደለም ምክንያቱም ፖለቲካውን በመካካዳውን ሶሻል ቤዝ ወሳኝ ነው አሁንም እየተጠፋፋን እየጠፋን ያለነው በዚህ ኬዝ ነው ነገር አይደለም እንዲው አብረ እየተጫወት ከያወራ አይዲያ ነው ብለ ስትል ወዲያው ጥልቅ ብሎ በሄሩስት አገኘዋል ስተት እኮ አይደለም ግን መጀመሪያውንም በሄሩስት ሆነን ማዋራት ያለበት በሄርተኝነት ስተት አይደለም ዳት ሂስቶሪካል ኢቨንትስ ናቸው ይፈጥሩት አንድ ሰው በሄርተኛ ላይ ያረጋ ላይካውን በእንደዚህ መዋቅራዊ ጥቃት ያማራ በርተኛ ተወልዶ እንደይባለው የትግራይም የኦሮሚያም በርት የሌላም በርተኝነት በነበረው የተላዩ ስርዓቶች ውስጥ መዋቅራዊ ጥቃት ደርሶብኛል ብሎ ነው በራሱ ተደራጅቶ የመጣው እንጂ ላንዱ ጊቭን ላንዱ ናቹራል አይደለም አንዱ እዚ ፋላሲ እዚ ጽፋ አንዱ ይሄ በዛ ላይ ኢትዮጵያዊነት ዲፋይን ሳይደረግ ማለት ነው በዛ ላይ የሌሎች እስካሁን የመጡ የመንግስታ ኮንትሪቢዩሽን ኢቭን ይበብር ተደራጅቶ እንኳን ትልልቅ ግራንድ የሰሯቸው ነገሮች እንኳን
ለጋራ ለወል የሰሯቸው በምን መልኩ ከኢትዮጵያና ዝክ ላይ አረጋቸው እንደሚችል ማስረዳት ኢቭን በማይቻልበት ሁኔታ ነው። ስለዚህ ክላሪቲ ይፈልጋል። አሪፍ ፍሎ መረዳት አንድ ነው። ፕሪሚስ ኮንክሉዥኖቹ ግን በጣም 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 ስለዚህ ነው አቶ ልደቱ ማረፊያቱና ጀላቸው በኢትዮጵያ ፖለቲካ የሳቸው እምነትና ፖለቲካ ነው። መጻፋቸውንም በህይወታቸውንም አሁን ዛሬ ጻፉትን ባለው ሶሻል ሪያሊቲ አቶ ልደቱን ማህበራዊ ሰረት ነው የሚያስቀለዚህ ነው ማረፊያ ያላቸው ግን ሃፕን የተከሰተው ነገር ደግሞ እንደ አዲስ እንጠብቅ ይላሉ። ትንሽ ነው ያለው ነው ሳጆ ጻፉት ሆናል ኢትዮጵያ ውስጥ ግን how the state is survive እንዴት አደረገ even governmentu እንዴት ሰርቫይቭ አደረገ ከነ ጉድለቱ የሚሉትን ግን ማየት መፈተሽ ግን ተገቢ ይሆናል። ቶታሊ ዲናይል ካረግ ነው ግን አደገኛ ነው። ይሄ የፈንታሊ ሚዲያ የመረጃት ወይም እኛ እንደተገነዘብ ነው እንደዚህ ነው የተሳሳተ ነው። አቶ ልደቱም ሞክራና ከዚህት ከመጡ አንድ ባንድ እን ነገር አንስተ መጠየቅና መዋየት እንችል ኤኒ ታይም ዩ ዌልከም በዚህ አጋጣሚ አቶ ልደቱ ምናልባት የኛ ማቀራረብ የተሳሳተና ሚስኮት አድርገን ወይ ሚስ አንደርስታንድ አድርገን እርሱን አቅርበን ቆነ ወይም ያው አንተን አቅርበን ባለው ግጭግር የለው በዛ ጉዳይ ላይ ለማረም በማንኛውም ሰዓት ለማስተናገድ ዝግጁ ነን። ፈንታሌዎች ነበር አብረን ስላመሸን አንድ ተከታዮቻችን ስለሆናችሁ ላይክ ሼር ማብዛታችሁን እናከብራለን። በተለይ ደግሞ ብታግዙን እና ሰፋቢል ደሞ የበለጠ አሪፍ ይሆናል ብለን እናምናለን። መልካም ለሊት መልካም አዳር ሰላም ደሩ ባላችሁበት እንግዲህ ቀናችሁ የተባረከ ይሁን። በኋላ በሌላ ፕሮግራም እንገናኛለን። ቻው።